كتشاسي بلو اساسبم اما يوم من قال اشترانا كل نجر يجينا ما يجينا نجر يلا كسو نفسي كل نجر قال دي قال 500 ብር مشيطال يا اوقاتو مولو كوم فندنا 600 ብር 700 ብር قال ተመልካቾቻችን አሁን ደግሞ የምገኘው እንግዲህ ዝገ የተለያዩ አምፖሎችና መብራቶች ያሉበት ቦታ ነው እሁድ ብቻ ነው የምትገኙት እሁድ ነው የምንገኘው አኔ በረምቀንሽ ይሸጣለሁ አራ አልቀነስላችሁም በዋጋው ነው ከሮች ቴፖች ለቤታችሁ ከፈልጋችሁ ለቢሮአችሁ ለተለያየ ቦታ ለግላችሁ ካስፈልጋችሁ ምጡና ግዙ ታችን እንደምን አላችሁ ፕሮግራማችን አሁንም እየቀጠለ ይገኛል አሁን የምንገኘው የእሁድ ገበያ ሰዓታችን ላይ ነው በእሁድ ገበያ ይወጣ ያያለን እንግዲህ ገበያውን የምንቃኝበት ፕሮግራም ነው ዛሬ ደግሞ ለዚህ ብለን የተገኘነው በምን አለሽ ተራ ነው በምን አለሽ ተራ እንግዲህ በቅናሽ ዋጋ የተለያዩ ነገሮች እንደሚገኙ ሰምተናል ምን ምን ይገኛሉ ምን ምን አለ የሚለውን አብረን የምንቃኝ ይሆናል ቅሬታችን ከኛ ጋር አድርጉ ሄኖክ ባላለሁ እሺ ሄኖክ ምን አለ እዚህ ጋር ዛሬ አንተ ምንድነው የምትሰራው ሰንዴ ማርኬት ሁሉ በቃ ባዘቡት ገና የምታጫጩ ነቃ አብዛኛ እኛ ጋር ነው የሚገኘው ምን ምን አለ እስኪ አሁን እዚህ ጋር እዩ ቁልፍ የምታጩ ነገር የለም እኔ ጋር ማጣው ነገር የለም የለም ከሰው ነፍስ ውጪ ሁሉም ነገር አለ ምን አለሽ ተራ ብዙ ጊዜ ምንም የሚታጣ ነገር የለም ይባላል ግን እንደው እዚህ ምን አለሽ ተራ ይሄ ነገር ላይገኝ ይችላል የምትለው አለክ ከጥሩ መሳሪያዎች ሁሉም ነገር እንግዲህ ይገኛል ማለት እዚህ ጋር እስኪ ምን አይነት እቃዎችን ያለ አይ መብራት አለ ቁልፎች አሉ የኮምፒውተር ቀለሞች አሉ ብሬከሮች አሉ መፍቻዎች አለ ፕሪንት አለ ብዙ ነገሮች አሉ እዛ ጋር መተው ራሱ ሳር ማጨጃ ነው ማኑዋል በእጅሽ ያረክሹ ማለት ነው ብዙ ካለ ስንት ነው ግን አሁን ማጨዳው ለምሳሌ ማጨዳው ነው የሚሸጥልሽ 3000 ብር ቀለሞች ሳይሆን የፕሪንተር ቀለሞች ኤፒ 150 150 ሌላውንም ዋጋውን እስኪ ንገረን የቁልፍ ቁልፎው ነው ሙሉ ከተሟላ 300 ብር ሙሉ የተሟላ አይ የተሟላ ከሆነ 300 ብር ገርማል ላንቺ የምትፈልጊው ነገር ካለ አንድ ነገር ሰጣለሁ ያየውኝ እኮ ነው እስኪ የጎዳደለ ነገር እኮ ካለ እየፈለኩኝ ነው የቧንቧ እንትኖች ናቸው እዛ ጋር ያሉት ይሄ ማለት የመኪና የእንትን መፍቻ ነው ካንዴላ መፍቻ ይባላል ኦኬ በጣም በርካሽ ነው ايه عم متو انا عندي لا مش نو مسنورت اودو نو بقى كسنيو سكارن سبسبالن اسك قدامي اودو نو منجنني اود بቻ نو متگنيت اودو نو منجنني ازيو نو هولك زي انت متسراش ولا ليلا بوتاش تسرا ايون ازي غاني اودو لي ازي غاني كالكوليتر مالا اه يجي مرك ميتي مبتش نو يجي لقدون لي اي رجع سرا اي بلاش مشكر يجي يا گلگل بቻ ناتشو گن ازي يالوت يا گلگلو اديسيو يقاو نو ييم كارد يوتا نو አቃርዳ ስለጣለ የቻርጀር ኬብል ይሰራል ነው አግል የሚሰራም አለ አሁን እኔ ምን መሰለሽ ሲወጣ ከቤት ነው የሚወጣው ወይ ሲቀይሩ ይሆናል ከድርጅት ምናምን ሪሞት ምን ይፈልግ የጠፋብሽ ሪሞት እዚህ ታገኛለሽ ነይ ግቢ ግቢ ችግር የለም ለካ ይሄ ቻርጅ ተደርጎ ነው የሚሰራው ዝንብ መግደያ ነው እህ ዝንብ መግደያ ምናምን ነው ايه فانوتش يبالال لموريفيك منام لميون اسي منتر ماسكمچا منالكني ابات يسرال 800 برنا 200 برنا شارجر بيجرقو بولبل ها يموكرلال يموكرل يا
የልብስ መተኮሻ ላይ ነው አይኔ ያረፈ። ካውያ ስንት ነው ካውያ? 500 ላንቺ? ቀንስ እንጂ ስቀንስልሽ ከፋይ ኮሽ እስከ 1200 ሸጥልሻለሁ። ተመልካቾቻችን እንግዲህ እንደምታዩት ይሄው ኪቦርድ ማለ በነገራችን ላይ እነት ነው የሚታጣ ነገር የለም ተብሏል። በጣም ብዙ ነገር ነው ያለው። ደስ የሚለው ነገር ደግሞ አንድ ቦታ ላይ ብዙ ነገሮችን ማግኘት ይችላልላችሁ። እኔም አንዳንድ ቃዎች ላይ አይን ያርፋል እንግዲህ ካውያ ላይ እዚ ላይ ብቻ ብዙ በጣም ብዙ የተለያዩ ነገሮች አሉ። እና ምን አለሽ ተራ ብቅ በሉነት አማራጫችን ወደዚህ መቀየር አንዳንድ ይጥሩ ነው። ባለ አራት ነው እንዴ ፋይሰል? ያ ብሬከር ከዳ አለ ባለ አራት ና ነው እዛ ጋ ወይኔ በ አዩ ለጸጉርሽ ግን እናንተ ጸጉር አይታየው እንጂ አራቀልድ የምን አዋ እቺን እንኳን ስንት ነው እሱ? እሺ 250 ብር። አንተ ግን እዚህ ስራ ላይ ምን ያህል ጊዜ ቆየ? አረ ብዙ ቆየሁኝ። ምን ያህል ጊዜ? ቢያንስ 8 አመት ሆነኝ። 8 አመት ረጅም ጊዜ ነው። እና ሁሌ 8 አመት እዚሁ ነው ከዚሁ ነው የጀመርከው? ከሰኞ እስከ አርብም ስራ አለኝ እኮ እዚሁ ቃ ገዛልሽ ያናት ነውን አድርጌ ነው ወደዚህ። እዚህ ሱቅ አይሆንም ሲባል ሰንዴ ማርኬት የሚፈልጉ ሰዎች አሉ። አሁን ካንዴላ መፍቻው ባለገራጆች ይገዙኛል። አዎ አዎ። ይሄን ፕሪንተሩን ምትዩ እንዳለ ኮምፒውተር ቤቶች ሁሉንም ነገር ፈላጊ ይበዛል። እንደው ግን በቀን ምን ያህል ሰው ይገበያያል እስኪ እዚህ መጥቶ? አረ በሺዎች ነው። እያየሽው ግርግር ነው። ይገርም ግርግሩን አይቼዋለሁ። ግን ይሄን ያህል እንዳልከኝ የሚበዛል ማለት? አረ እንዲሁ መኪና ራሱ እኮ ፓርኪንግ ቦታ ራሱ የላቸው። ይሄኛው የለኝም። እዚህ ከመጣሁ ቀር እንግዲህ የሆነ ነገር ባግዝ ደስ ይለኛል። ምን ላግዝ? የሚታገዝ ነገር የሚታገዝ የሆነ ነገር አለ ብሸጭልኝ ደስ ይለኛል። ወይ ብትገዥኝ ይሄ ራሱ ማገዝ ነው ለኔ። ዋጋዎቹን እየነገርከኝ ነው ምሸጥልኝ? ምሸጥበት ነው አሁን ይኙ ሱታም ይዘሽ ብትሄጂ ደስ ይለኛል። ተፈልሽ ገና አሁንሽ ምን ጸጉርሽን ስለሚሸፍን ይሄ ጎማ ነው። ዲስፕሌይ ታውቂያለሽ? ሞባይል መሸ መደርደሪያዎች አሉ ዲስፕሌዎች፣ ጎማቸው ነው። ፍሬን አለው ይሄዳል። እውቀትም እየወሰድሽ የሆነ ነገር ካልወሰድሽ እኔ እንጃ። ይሄ አሁን አይሽዋ በታይመር የሚሰራ ሶኬት ነው። በታይመር ማለት ይኸው ይሄን አይሽዋ አሁን ከፈለግሽ ትቀንሻለሽ ትጨምሪያለሽ ማለት ነው። ገበያ ላይ እንኳን የሌለ እቃ እዚህ ነው የምታገኘው። እያየው ነው ያው አብዛኛው ነገር አለ እዚህ እንግዲህ። በተለይ ኤሌክትሮኒክስ አንዱ እቃ ራሱ አንድ ትንሽ የምትያት እቃ ዋጋ አላት። ኤሌክትሮኒክስ ፈላጊው ሲመጣ ዋጋ አላት። እዚህ ጋር ካሉት ሁሉ እንግዲህ ከፍተኛ ዋጋና ዝቅተኛ ዋጋ ያላቸውን እቃ ውስጥ እስኪ ንገረኝ። በከፍተኛ የምትሸጥ አሁን ከዚህ ሁላ ምንድን ነው? ፕሪንተሩንና የሳር ማጨጃውን። ፕሪንተሩ ስንት ነው? 4000 ብር። ያኛውን ቅድም ነገረኛል 3000 ብር አይደለ? 3000 ብር 2500 ብር ነገር ርካሽ ቅናሽ የምሸጣቸው ያው 100 ብር የምሸጠው 100 ብር እና 50 ብር ብዙ እቃዎች አሉ። በእርግጥ አይደለ 100 ብር እና 50 ብር የሚሸጡ ያው 100 ብር ያ ቅድም እንትን መፍቻ ነው ያልኩሽ። እንግዲህ እስካሁን ለነበረን ነገር በጣም አድርጌ አመሰግናለሁ። እኔም ግን አሁን የሾፒንግ አማራጭን ወደዚህ እኛም እናመሰግናለን። ግን ከመለየታችን በፊት እስኪ ለተመልካቾች የሆነ ነገር በልልን። እኔ የምለው ሰንዴ ማርኬት በጣም ምርጥ ነው። የምታጡን እቃ እሁድ ቀን መታችሁ ማግኘት ትችላላችሁ። አለሽ ተራኑና እንግዲህ መታጣ ምንም የሚታጣ ነገር የለም። መታችሁ እድላችሁ ሞክሩ። እሺ አመሰግናለሁ በጣም። እኔም አመሰግናለሁ።
ሰላም ዋልክ? አለን። የሁድ ገበያ ለማይስ ነበር የመጣ ነው ካክስ ቴሌቪዥን እና ምን ምን እንዳላ ተሳየኝ? እንግዲህ ኮልፊያ ይሄ ሰረገላው ቁልፍ ይባላል። አጫጭሮቹ ናቸው እነዚህ ሙሉም ለቤትም አለ ለዚህ ላይ ቤት እቃዎችን ያሉት ማለ ለቢሮም አለ ለሁሉም ነገር አለ ለመጋዘንም ለተንጠልጣይም ለቁልፍ ለሁሉም አዳዲሶቹም ናቸው ወይስ አዳዲስም አሮዱም እሁድ ብቻ ነው አንተ እዚህ ይሄን ስራ መተሰራ እሁድ ነው ማለት ምን አለሽ ተራ የማይገኝ ነገር የለም ይባላልና የማይገኝ ነገር የለም አዎ ምራቅም ይገኛል ብታሽ ሁሉ ነገር ይገኛል የማይገኝ ነገር የለም እዚህ የጣላችሁትም ካለ ፈልጋሽ ታገኙታላችሁ እንግዲህ ምን ያህል ጊዜ ሆነ ታዲያ በዚህ ስራ ላይ እኔ ትንሽ ቆይቻለሁ ያ በቀን ምን ያህል ሰው ይመጣል ብዙ ሰው ይገበያያል እዚህ ይመጣል ይገበያያል አውዱድ ያው ሁሉም ሰው ስለሚመጣ ያው ምን ያህል ሰው እንደሚመጣ በምን ታውቃለሽ አዎ ስልክ ነህ ግን እንደው በግምት አረ እኔ ገማች አይደለም ልታስይዥን ነው እንዳንቺ ካለልና ብለሽ እሺ ይሄ አሁን ለምሳሌ እንደዚህ አይነት እቃዎችን እንግዲህ ቤትም ያሰሩ ሰዎች ሊሆን ይችላሉ የቢሮ እቃዎች ብቻ ይተላዩ አሉና እስኪ ንጉዙ ያላችሁ እስኪ ተመልካቾቻችን እሺ ንጉዙ ብሪዛችሁ በደንብ ንጉዙ ይላችሁ አዎ እኔ በደንብ ቀንሽ እሸጣለሁ ኧረ አልቀንስላችሁም በዋጋው ነው ካልገዙም ይሄዳል የሚገዛ የሚገዛ ካለ ይምጡና እሺ አሁን ለምሳሌ እስኪ እቃዎቹን ዋጋ ንገረን ያው እቃዎቹ ሙሉ ቁልፍ እንደነዚህ 600 ብር 700 ብር አለ አዎ እነዛ ሙሉ ቁልፎቹ እሺ እነዚህኞቹ 700 ብለኛል እነዚህ 500 እዚህ ጋር ያሉት ጋኖቹ ምናምን ስንት ናቸው እነዚህ 200 300 ም አለ እስከ 500 አለ አዳዲስ ቁልፎች ናቸው አንዳንዶቹም የራሳቸው ናቸው እዛ ጋር ያሉት ብሎኖች ይሄኛው ምንድነው እዛ ከብሎኑ ቀጥሎ ያለው እኛም አናቀው እሱ ምን ብለልሽ ባለሙያ ምን ያቀው ማጠፊያ ናቸው እነሱ ስንት ናቸው ማጠፊያዎቹ ያው 40 ብር 30 ብር እስከ 50 ብር ያው 100 ብር የሚሰጥ ካለ እንቀበላለን እነዚህ እነሱም ያው እንደዛ ናቸው ዋጋቸው ማለት ነው 200 ብር ይለያያል ግን አሁን ስለፈልክ አዎ ያው እንደየቤቱ ይለያያል ሁሉም መቼስ ያብታም ቢታይ ነው ሁላችን ሜዲያ ቤት ነው የምንኖረው እንደዚህ አይነት ስራ ላይ ስንመጣ ብዙ ገጠመኞች ይኖራልና እስኪ እንዲሁ ሊገበያ ይመጣው የገጠመህ ገጠመኝ ይለ ገበያ ይመጡ እቃ ስንት ነው ሲለኝ ስነግሮ ቤቱ ራሱ እንደዚህ አውጣም ብሎኝ ጥሎኝ ይላል እሱን አረሰ የምሰራው ቤትም እንዳይወጣም እንኳን ቤቱ ራሱ አያዋጣም ብሎ ቤቱን ሰዶ ከፈለካል መጥቶ ማለት እሄ ደስ የሚገጠመኝ ነው መለስ ተመልካቻችን እንግዲህ እንዳያችሁት እዚህ ጋር የተለያየ ነገር አለ ቁልፍ አለ ጋኖች አሉ ስለዚህ ቤት እየሰራችሁ ላላችሁ ሊሆን ይችላል ቢሮ እየከፈታችሁ ላላችሁ ሊሆን ይችላል በቅናሽ መጣችሁ እዚህ መገበያት ላላችሁ ላለሁኝ ኑና ከምን አለሽ ተራ ቁልፍ ምናምን በጣም ብዙ ነገሮችን ተገበያዩ እዚህ ጋር አመሰግናለሁ እሺ ቻችን አሁን ደግሞ የምገኘው እንግዲህ እዚህ ጋር የተለያዩ አምፖሎችና መብራቶች ያሉበት ቦታ ነው እንደምታዩት በጣም አዳዲስ የሆኑ ጽድት ያሉ ቆሽን ያሉት እነት ለምናገር እኔም ለራሴ በጣም ገርሞኛል እዚህ ጋር እንዳያችሁት ይሄው አምፖሎች አሉ መብራቶች አሉ እና ዲዛይናቸው በጣም የሚያማምሩ ናቸው ቤት ላይ ለቤት የሚሆኑ በጣም የሚያማምሩ ናቸው ስለዚህ መጣችሁ ከምን አለሽ ተራ እነዚህን የመሳሰሉ አምፖሎች መብራቶች ግዙ ላለሁኝ እነት ለምናገር እኔም እስኪ ገርመኝ ድረስ የተለያዩ አማራጮች ያሉበት ስፍራ ነው ሆኖ ነው እናያገኘውት እየመጣችሁ ተገበያዩ ላለሁኝ ደስ የሚለው ነገር ደግሞ በቅናሽ ዋጋ ነው እነዚህ ነገሮች እዚህ ቦታ የምናገኘው የምታገኙት ስለዛ መጣችሁ በቅናሽ ዋጋ እነዚህን መብራቶች እንዲሁም የተለያዩ ነገሮችን የፈለጋችሁትን ነገር መርጣችሁ ግዙ ላለሁኝ
ተመልካቾቻችን አሁን ደግሞ እንግዲህ እዚህ ጋር የምታዩት የተለያየ የሲዲዎች አሉ እንግዲህ ማጊያዎች አሉ ካሜራ አለ ቲቪ አለ በጣም ብዙ ነገር ነው ያለው እዚህኛው ጋር ደግሞ እንግዲህ እንዳያችሁት ቴፖች እንደገለጽኩላችሁ ብዙ ነገሮች ነው ያሉት እነዚህንም ደግሞ በቅናሽ ዋጋ ነው የምታገኙት ሪሲቨር አለ ይሄው እንደምታዩት ቴፖች አሉ በጣም የሚገርም ቃል እንግዲህ እዚህ ጋርም ስለዛ እዚህ መጣችሁ በቅናሽ ዋጋ እነዚህን ስፒከሮች ቴፖች ለቤታችሁ ከፈልጋችሁ ለቢሮአችሁ ለተለያየ ቦታ ለግላችሁ ካስፈልጋችሁ ምጡና ግዙ በነገራችን ላይ ከዚህ ብዙ ነገር ነው መግዛት የምትችሉት አንድ ላይ የሚያረጋችሁ ይሄው ቴፑንም ካማን ነው ካሴቱንም እንዲሁም ዲኩንም አለ እዚህ ጋር እዚህ ውስጥ ያረጋችሁ መጠቀም ትችላላችሁ በጣም ብዙ ነገር ነው ያለው ነት እዚህ ጋር ደግሞ የሲዲ ማስቀመጫዎች አሉ እንደምታዩት የሲዲ ማስቀመጫዎች ናቸው እነዚህ ካሜሮች አሉ ስንት ናቸው 400 ብር ሁሉም ነው 400 ብር ወይስ አይ ኢሊያ እንደ እንትኑ ኢሊያያል ኢሊያያል አጥቃ እዚህ ጋር ያለውስ አለ እዚህ ጋር ለ500 ብር የሚሸጣለ እዚህ ጋር ያለው እነዚህ 2000 ብር ነው አሁን በጊዜው ስንት ብር እንደሆነ እናንተ ታቆታላችሁ አይደል እናቴ ስንት ነው በጊዜው ስንት እንደሆነ ታቆታላችሁ አሁን 2000 ብር ገብቷል አባቢ እሺ እዚህ ጋር ያሉትስ እነዚህ እነዚህ ቴሌቪዥኖች ናቸው ዲስፕሌይ ናቸው አይሰሩ ለዲስፕሌይ እንደጌጥ እንደዚህ አለና ስንት ናቸው 2000 ብር 2000 ብር አዎ መጨረሻ እዚህ ጋር ማለት 3000 ብር ደር ያለው እንደዚህ ኦኬ የሚከፈተው ደሙ ዋንጫዎችም አሉ እነዚህ ግን ዋንጫዎች ከየት የመጡ ናቸው እነዚህ በቃ ደክማቸው የመጡ ናቸው ሰላም ነው ሸክላ ማጫወቻዎች አሉ ሬዲዮኖች አሉ ዋንጫዎች ስንት ናቸው ዋንጫዎቹ 500 ብር ትልቁ 700 ብር አንተ እዚህ ስራ ላይ ብዙ ጊዜ ቆየህ አዎ አረ ምን ያህል ጊዜ ሆነሃል አንድ 7 አመት 8 አመት 8 አመት 7 አመት ረጅም ነውና እንዴት ነው ታዲያ ብዙ ሰው ይገዛላሁ ለምሳሌ እሁድ ብቻ ነው የምትመጣው እዚህ እሁድ ብቻ ነው ከሰነስ ከቀዳሚን ሱቅ አለን እዚህ ውስጥ ምን አለ ሸራው በጣም አሪፍ ብዙ ሰው ይገዛል ታዲያ አዎ እስኪ ታዲያ ተመልካቾቻችን እንግዲህ ለቤታችሁ የሚሆን የተለያዩ እቃዎችን ከፈለጋችሁ ካሜራዎችም ሆነ ደግሞ እንደ ጌጣጌጥ የሚሆን እቃዎች ካሉ ኑና ግዙ በላቸው እስኪ ጋብዛቸው ከቻ ሳይበሉ አያሳስብም እማ ይሄው ምን አለ ሸራን ጋስተራጋ አለ ተመልካቾቻችን እንግዲህ በእድሉም እንዳለ ሰምታችኋል ኑና ግዙ ከቻ ሳይበሉ ተብላችኋል ስለዚህ ከች ብላችሁ እናንተ እዚህ መጣችሁ የተለያዩ ደስ የሚሉ ነገሮችን ኑና ግዙ ማለት ነው ይገርማችሁ ጌጣጌጥም አለ እዚህ ጋር